መከታተል ላይ ያላችሁት የእኩለ ቀን ዜና መጽሔታችንን ከአማራ ሚዲያ ኮርፖሬሽን። የተወደዳችሁ ተመልካቾቻችን፣ በቀጣይነት የቢዝነስ መረጃዎችን እንከታተላለን። ስፈልግ ከመረጃዎች ጋር ጥሩ ጊዜ ይሆንልሽ። አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የማክሮ ኢኮኖሚ ፖሊሲ ትግበረው የወጪ ንግድና ኢንቨስትመንትን የሚያበረታታና ተወዳዳሪነትን የሚያሳድግ መሆኑን የሙሃን ኩባንያና የህንድ ቢዝነስ ፎረም ሊቀመንበር ማይር ኮታሪ ተናገሩ። በኢትዮጵያ በተለያዩ የማምረቻ ዘርፎች ላይ የተሰማራው የሙሃን ኩባንያ ሊቀመንበርና የህንድ ቢዝነስ ፎረም ሊቀመንበር ማይር ኮታሪ የማክሮ ኢኮኖሚ ፖሊሲ ትግበረውን በተመለከተ ማብራሪያ ሰጥተዋል። ለኢዜአ ዘገባ በቀለ ተሾመ። በፖሊሲ ትግበራው በመንግስት የተወሰደው እርምጃ ብዙዎቻችን ስንጠብቀው የነበረው ለሀገር ሁለንተናዊ እድገትና ተጠቃሚነት እንዲሁም ለኢንቨስትመንት መስፋፋት ትልቅ ትርጉም ያለው መሆኑን ያስረዱት ማይር ኮታሪ የሀገሪቱን ምጣኔ ሀብት በአግባቡ ለማስተዳደር፣ የወጪ ንግድን ለማሳደግ፣ ኢንቨስትመንትን ለመሳብና የውጭ ምንዛሬ ግኝትን ለማሳደግ ለንግዱና አምራች ዘርፉ ትልቅ እድል ይዞ የመጣ መሆኑን ጠቅሰዋል። በማክሮ ኢኮኖሚ ማሻሻያው የውጭ ምንዛሬ በገበያ እንዲወሰን መደረጉም በጥቁር ገበያና በባንክ መካከል ያለውን ልዩነት የሚያጠብ ይሆናል ብለዋል። አምራች ኢንዱስትሪው በውጭ ምንዛሬ በኩል የነበረበትን ክፍተት በመሙላት ምርታማነትን ለማሳደግና ተወዳዳሪነትን ለመጨመር የሚረዳ መሆኑንም ገልጸዋል። ድርጅታቸው አዳዲስ ፕሮጀክቶችን ቀርጾ ለመተግበር የውጭ ምንዛሬ እጥረት ከፍተኛ ጫና ማሳደሩን አስታውሰው ፖሊሲው ይህን ለመፍታት እንደሚያስችል ተናግረዋል። የፖሊሲው መተግበር በውጭ ንግድና ኢንቨስትመንት ይስተዋሉ የነበሩ ክፍተቶችን በመሙላት ተወዳዳሪና ስኬታማ የሚያደርግ መሆኑንም ነው ያስረዱት። ይህንን ማሻሻያ በጣም በጉጉት ምንጠብቀው ነበረ። እኛ እንደ አምራች ድርጅት በጣም ነበረ ይህንን የምንጠብቀው። እንደውም ይሄ ቢሆንልን የሚል ስሜት ነበረን። በጣም ጠቀሜታ ያለው ፖሊሲ ነው ይሄ እና በእውነት እኔ እንደ ግል ብቻ ሳይሆን እንደ የህንድ ቢዝነስ ፎረም ሊቀመንበርም ነኝ እና በዛ ዙሪያ እኛ ህንዶች ኢንቨስተሮች ዙሪያ በጣም ትልቅ ደስታ ነው የተሰማቸው። በተመሳሳይ የወጪ ንግድ ገቢን በማሳደግ አርሶ አደሩ ትክክለኛውን ገቢ እንዲያገኝና ፍትሐዊ ምጣኔ ሀብትን እውን ለማድረግም ይረዳል ብለዋል። አዳዲስ የኢንቨስትመንት ፍሰትን በመጨመር የስራ እድል በመፍጠር የቴክኖሎጂ ሽግግርን በማምጣት ለፈጣን ምጣኔ ሀብት እድገት ፋይዳው የጎላ መሆኑንም ጠቅሰዋል። ፖሊሲው ኢትዮጵያ ያላትን ከፍተኛ የገቢ አቅም ለመጠቀም ቁልፍ የኢንቨስትመንት ማበረታቻ መሆኑንም አብራርተዋል። ሰሩም ሲመጣ ትክክለኛው ይዞ የሚመጣውን የምንዛሬ ዋጋ ያገኛል። በብር ኢንቨስትም ሲያደርግ ኤክስፖርትም ሲያደርግ ትክክለኛውን ዋጋ ያገኛል። ያ ደግሞ ለእኛም ደግሞ ትልቅ የስራ እድል ይፈጥራል። ኢትዮጵያዎች ቴክኖሎጂ ትራንስፈር ያገኛል እና አገሪቷ ኢኮኖሚዋ በጣም ነው የምታድገው። ከዚህ በኋላ ኢትዮጵያ በ120 ሚሊዮን ያላት ማርኬት ፖቴንሻል እኔ ከፍተኛ የኢንቨስትመንት መበረታቻ ነው ብዬ ነው የምገምተው። የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው የተቀመጠለትን ዓላማ እንዲያሳካም በተሰማሩበት የስራ መስክ የበኩላቸውን ለመወጣት ዝግጁ እንደሆኑም አረጋግጠዋል። በሚቀጥሉት 4 ዓመታት በማክሮ ኢኮኖሚ የማሻሻያ እርምጃዎች ምክንያት የኢትዮጵያ ኢኮኖሚ በአማካይ በ8% ያህል እንደሚያድግ ይጠበቃል። የዋጋ ንረት ወደ 10% ዝቅ እንደሚል፣ የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ያለው ድርሻም 11% እንደሚደርስ ይጠበቃል። የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻም ወደ 35% ዝቅ እንደሚል፣ የወጪና ገቢ ንግድ ዋጋ ወደ 20 ቢሊዮን ዶላር እንደሚያድግ፣ ቀጥታ የውጭ ኢንቨስትመንት ወደ 8 ቢሊዮን ዶላር ከፍ እንደሚልና ዓለም አቀፉ የመጠባበቂያ ክምችትም ከ10 ቢሊዮን ዶላር በላይ ይሆናል ተብሎ ይገመታል። በአርጎባ ብሔረሰብ ልዩ ወረዳ በፍራፍሬ ልማት የተሰማሩ አልሚዎች ከፍራፍሬ ምርቱ ተጠቃሚ መሆን መጀመራቸውን ገለጹ። በደቡብ ወሎ ዞን የቆላማና የደጋ ፍራፍሬ ልማት ውጤት እየታየበት መምጣቱን ግብርና መምሪያው አስታውቋል። በተለይ ባለፈው ዓመት ድርቅ በተከሰተባቸው አካባቢዎች የሰብል ምርቱ ሲጎዳ አርሶ አደሩን የደገፈው የፍራፍሬ ልማቱ መሆኑ ተመላክቷል። እያዩት ስፋሁን በደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳ ኗሪ የሆኑት ወይዘሮ አሻሃቢብ መሐመድ በግብርና ስራ የተሰማሩ ናቸው። ወደ ቋሚ ፍራፍሬ ልማት ከመግባታቸው በፊት ለቤት ፍጆታ የሚሆን ፍራፍሬን ለማግኘት ይቸገሩ እንደነበር ጠቅሰው አሁን ማምረት በመጀመራቸው ከችግሩ ስለመውጣታቸው ያስረዳሉ። በእርሻ ነው የምንጠቀመው፣ ገበሬ ነን። ማንጎ፣ ጎመን፣ እንደገና ሙዝ፣ ብርቱካን የሚመጣለን ተራዋ፣ ሎሚ የሚመጣለን ተራዋ ተደወይ ነበር። አሁን እሳት ሁማንተር እየወረደ መጠቀም ይዘና ከ5 ዓመታት በፊት ወደ ልማቱ እንደገቡ የተናገሩት ወይዘሮ አሻ ሀቢብ ከባለፈው ዓመት ጀምሮ ወደ ምርት በመግባቱ ከቤት ፍጆታ ለገበያ እስከ ማቅረብ መድረሳቸውን ያስረዳሉ። አምና እሸት አብልቶና ዘንድሮ በጣም አስጠቅሞና እሸጠናልን በልተናልን ተዝ ለቅማለሁ እሸጣለሁኝ እጨው ሽሮ ልጆቼ ተግባር አውለዋለሁ። በፊት ያው እሱን ጠይቄ ብርን ትቸግረኝ ጨምሽሮ ምታልቀስጠኝ ብር ብዬ ነው። አሁን በዘንድሮ ዕለት አልጠየቅኩትም።
የቋሚ ፍራፍሬ ልማቱ የተሻለ ጥቅም እንዳለው የተናገሩት አርሶ አደሮቹ የተስማሩበትን አጠናክረው እንደሚቀጥሉበትም ነው ያረጋግጡልን። አሁን ደግሞ ተጨማሪ ብርቱካን ታገራለሁ ይያልኩ ነው ወደፊት አላማ ሆነ መኩትኩት ያስኩት ሎሚ ጨምራለሁ ይያለሁ። ማህመድ እንድሪስ ሌላው በቋሚ ፍራፍሬ ልማት የተስማራ ነው። የማንጎና ፓፓያ ተክሎችም አሉት። አሁን ላይ ምርት መስጠት መጀመሩንም ያስረዳል። ዛሬ እንኳን ያው ለሸት ለምንናበርና ተሞላ ጎዴል አሁን ላይ ግን ራሱ ያው ለማስተዳደር ብቃት ይኖረዋል ብለን ተስፋ የምናደርገው አሁን ሰዓት ላይ ነው። ያርጎባ በየረሰብ አስተዳደር ልዩ ወረዳ ግብርና ጽፈት ቤት ኃላፊ አቶ አደም እንድሪስ በመስራቅ አማራ በፍራፍሬ ልማት ከመታወቁ ወረዳዎች አንዱ አርጎባ ነው ይላሉ። ማህበረሰቡን ሁሉም አካባቢ ላይ በተፋሰስ ላይ በመስኖ አካባቢ ላይና በጓሯቸው ላይ እንዲያለሙ እየተሰራ ነው ያለው። አርሶ አደሩ በከፍተኛ ደረጃ በቀየው 5 ዝቅተኛው 5 እግር ማንጎ ፓፓያ ምናም በየአይነቱ አለው። ግንቦትና ሰኔ ላይ የተሰበሰበ የማንጎ ምርት በአመቱ ካሁን በፊት በነበረው ታይቶ አይታወቅም። በአርሶ አደሮች የምግብ ስርዓት ላይ መሻሻልን አምጥቷልም ብለዋል። በከፍተኛ ደረጃ ህጻናቶች የስርዓተ ምግብ ይዘታችንን ያሻሻልንበት አንዱ መንገድ ይሄ ፍራፍሬ ልማቱ ነው። ከሰሜን ወሎ አላማጣ ጀምሮ ደቡብ ወሎና ኦሮሞ ብሔረሰብ አስተዳደርን በማካተት እስከ ሰሜን ሸዋ ሸዋሮቢት ድረስ ከፍተኛ የሆነ የፍራፍሬ ሀብት ያለበት መሆኑን ያስረዱት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ በዚህም በርካታዎች እየተጠቀሙ ነው ብለዋል። በዞናችንም እስካሁን በሰራናቸው ስራዎች ወደ 6300 ሄክታር አካባቢ የቋሚ ፍራፍሬ ተክሎች ያሉበት ዞን ነው። ይሄ ማለት የቡና፣ የብርቱካን፣ የአቮካዶ፣ የማንጎና መሰል እንቅስቃሴዎች የሚካሄድበት ዞን ነው። በተመሳሳይ ደግሞ ደጋማ ወይ ደግሞ ምዕራቡ የዞናችን ክፍል ደግሞ የአፕል ፍራ ምርት የሚያመርትበት አካባቢ ነው ያለውና ይህንን በአርሶ አደር ደረጃ ያለውን እንቅስቃሴ ባለፉት ዓመታት ወደ ክላስተር ወደ ኩታ ገጠም የማምጣት ስራዎችን ለመስራት ጥረት ያደረግንበት ሁኔታ አለ። ባለፈው ዓመት ባጋጠመው ድርቅ ምክንያት የሚፈለገው የሰብል ምርት አልተመረተም። ባለፉት ዓመታት የተተከለው የፍራፍሬ ልማት ግን ድርቁን በመቋቋም ምርት መስጠት በመቻሉ ጉዳቱን እንደቀነሰው አቶ አህመድ ገልጸዋል። ፍራፍሬ ያለውና ፍራፍሬ የሌለው ሰው እኩል ድርቁን መቋቋም አልቻለም። በተለይ የምስራቁ የዞናችን አካባቢዎች ማንጎ፣ አቮካዶ፣ ቡና ያላቸው የማህበረሰብ ክፍሎች በከፍተኛ ሁኔታ ድርቁ መቋቋም ችለዋል በራሳቸው ማለት ነው። በዚህ ዓመትም በዞኑ 1.7 ሚሊዮን የፍራፍሬ ችግኞችን በመትከል ተጠቃሚነትን የማስፋት እቅድ ስለመያዙ ለመረዳት ተችሏል። ወደ ውጭ የቢዝነስ ዘገባ ስናመራ የምዕራብ አፍሪካ የኢኮኖሚ ማህበረሰብ አባል ሀገራት በሀገራት መካከል ያለውን የኤሌክትሪክ ተደራሽነት ለማሳደግ እየሰሩ ናቸው። አባል ሀገራት ዘርፉን ማሳደግ በሚቻልበት ዙሪያ ውይይት አድርገዋል። ዘገባው የኦል አፍሪካ ዶት ኮም ነው። ተመስገን እንዳደረገው ያቀርበዋል። Major players in the electricity sector in West Africa we meet. የምዕራብ አፍሪካ የኢኮኖሚ ማህበረሰብ አባል ሀገራት በጋና ዋና ከተማ አክራ በመገኘት የአባል ሀገራቱን የኤሌክትሪክ ተደራሽነት ማሳደግ በሚቻልበት ዙሪያ ምክክር አካሂደዋል። ሀገራቱ በቀጠና ያለውን ኤሌክትሪክ ተደራሽነት ለማሳደግ የፖሊሲ ማሻሻያ ከማድረግ ባለፈ ፖሊሲዎቻቸው ከአካባቢው ሀገራት ፖሊሲዎች ጋር እንዲጣጣሙ ማድረግ እንደሚገባ እየተወያዩ ነው። የሀገራቱ ተወካዮች በውይይታቸው የምዕራብ አፍሪካን ሀገራት ኤሌክትሪክ ተደራሽነት ለማሳደግ ጠንከር ያለ ቀጠናዊ ተቋም በማቋቋም ሰፋ ያለ ክትትል ማድረግ እንደሚገባ እየተነጋገሩ ናቸው። በቀጠናው ባለው ኤሌክትሪክ ሀብት የጋራ የሆነና ወጥነት ያለው ግብይት ስርዓት መተግበር እንደሚገባም ተነጋግረዋል። በአፍሪካ ሀገራት የነጻ የንግድ ቀጠናን በመመስረት የተሻለ የእርስ በርስ የንግድ ትስስር እንዲኖር ለማስቻል ያግዛል የተባለ የአፍሪካ የነጻ የንግድ ቀጠና መመስረቱ ይታወሳል። የምዕራብ አፍሪካ ሀገራትም ከአፍሪካ የነጻ ንግድ ቀጠና ስርዓት ጋር የተጣጣመ የኤሌክትሪክ ግብይት እንዲኖር በሚቻልበት ዙሪያ የፖሊሲ ዝግጅት ለማድረግ እየተነጋገሩ ናቸው። በምዕራብ አፍሪካ ሀገራት መካከል የኤሌክትሪክ ግብይትን ለማቀላጠፍ በሚቻልበት ዙሪያ ውይይት ቢካሄድም ትኩረት ሊሰጠው ይገባል ያሉትን ርዕሰ ጉዳይም አንስተዋል። የኤሌክትሪክ ሀብትን ማልማት ማስተላለፍና በአግባቡ ጥቅም ላይ እንዲውል ማድረግም ትኩረት ሊሰጠው ይገባል።